የሁሉም ብሔራዊ ደህንነት ስጋት ምንጭ የሚሆነው ድህነት ነው። ድህነትን ስትሻገር በርካታ ህጸጾችን የማረሚያ እድልና አቅም ታገኛለህ። በየሰፈሩ የምናየው አንዳንዱ የትጥቅ ትግል፣ በተለይ በዳር ድንበሮች አካባቢ የሚካሄድ ትጥቅ ትግል፣ አንዱ ወገንህን ዘርፈን ለመብላት ካለ ፍላጎት የእሱ ደግሞ ምንጩ ድህነት ከመኖር ስራ አጥነት ከመኖር የዚህ ደግሞ ምንጩ ይህንን ኤንቫይሮንመንት ታሳቢ ያደረገ በበርካታ የገንዘብ ፍሰት አገርህን ሽጠህ አገርህን ጎተህ ለጊዜው ተጠቅመህ መጨረሻ ላይ አገር አይኖርህም፣ ጥግ ሄደህ የምትበላበት ቦታም አይኖርህም። ወገንህን ገለህ ከዛ በኋላ አንድ ጥግ ሄደህ ተረጋግተህ መብላት አችልም። ግን ለጊዜው ይሄ ድህነት መኖሩ እንደዚህ አርቀህ እንዳታስብ ቀለል ባለ ሁኔታ ላይ በምልጃም በትናንሽ ጥቅማ ጥቅሞችም እንድትገዛ ትንንሽ ልዩነቶችንም ታግሰህ እንዳታልፍ ይልቁንም ወደ ጫካ እንድትገባ ይልቁንም ወገንህ ላይ አመፅ እንድታነሳ የሚያስችል አፕታይት ይፈጥራል። ይሄ አፕታይት ለሌሎች ተጋላጭ ያደርግሃል። በዚህ ምክንያት ብሔራዊ ጥቅምህ ከድህነት በመነጨ ሊጎዳ ይችላል ማለት ነው። የአብዛኛው የብሔራዊ ጥቅሞች ጉዳት ምንጭ ድህነት ነው፣ ኋላ ቀርነት ነው። ለዚህ ደግሞ ድህነቱንም ለመቅረፍ የዲሞክራሲ ደግሞ የመተሳሰብ የመቻቻል እጦት ደግሞ አንደኛው ግብአት ሆኖ የሚያገለግል ነው ብለን መውሰድ እንችላለን። ይህን ለመቅረፍ የሚደረገው ደግሞ ጥረት መንግስት ጥሩ ፖሊሲ፣ ጥሩ አመራር መስጠት መቻል አለበት። ግን መንግስት የሚመሩ ሰዎች የሚቀዱት ከማህበረሰቡ ደግሞ ስለሆነ መንግስት የሚመሩ ሰዎችም እየተማሩ ማህበረሰቡንም እየለወጡ የማህበረሰቡ አጠቃላይ እይታና ባህልም እየዳበረ በሂደቱ ድህነት እየተቀረፈ መሄድ ከቻለ ነው አንድ ሀገር በእግሯ የቆመች ብሔራዊ ጥቅሞቿን ያረጋገጠች መሆን የምችለው። አለበለዚያ ወንፊት ናት የምትሆነው። በየቦታው ሽንቁር አላት። እዛ ሽንቁር ውስጥ ደግሞ እየበሳሳ ወይም እያሰፋ መጠቀም የሚችል ከውስጥም ከውጭም ኃይል መፈጠሩ አይቀርም ብለን መውሰድ እንችላለን።